ሰላም ጤና ይስጥልን የባርኮት መዝናኛ ቻናላችን ተከታታዮች ይህ የባርኮት የዜና ሰዓታችን ነው አሜሪካ ለኢትዮጵያ ለተሰጠ የነበረውን 100 ሚሊዮን ዶላር ለተከለከለ ነው አሜሪካ ባጨቃጫቂው የህዳሴ ግድብ ግንባታ ምክንያት ለኢትዮጵያ ለመስጠት አቅዳ የነበረውን ወደ 100 ሚሊዮን ዶላር የሚጠጋ የርዳታ ገንዘብ ለተከለከለ መሆኑ ተነግሯል አሜሪካ ከዚህ ውሳኔ ደረሰችው ኢትዮጵያ የህዳሴ ግድብ ግንባታን በተመለከተ ከሱዳንና ግብጽ ጋር ከስምምነት ሳትደርስ የግድቡን ውሃ ሙሌት በማስጀመሯ መሆኑን የአሜሪካ መንግስት ምንጭ ለሬውተርስ ተናግሯል እስከ 100 ሚሊዮን የአሜሪካ ዶላር ቀነሳ ሊደረግ ይችላል ሲሉ የአሜሪካ የኮንግረስ አባል ለሬውተርስ ተናግሯል ዩናይትድ ስቴትስ ከዚህ ቀደም በተደጋጋሚ የግድቡ ደህንነት ሁኔታዎች ሳይጠኑ የውሃ ሙሌት መጀመር የለበትም የሚል አቋም ይዛ እንደነበር ይህ የኮንግረስ አባል አስተውቋል ከዚህ ቀደም ፎሬን ፖሊሲ የተባለው መጽሔትም አሜሪካ ለኢትዮጵያ ለመስጠት የመደበችውን 130 ሚሊዮን ዶላር ለለመስጠት መወሰኗን የውስጥ ምንጮቹን ጠቅሶ ከቀናት በፊት ዘግቦ ነበር መጽሔቱ አሜሪካ ለደረሰችበት ለዚህ እርዳታ ገንዘብ ውገዳ ውሳኔ ምክንያቱ ኢትዮጵያ በአባይ ወንዝ ላይ እየገነባች ካለው የታላቁ ህዳሴ ግድብ ጋር ተያይዞ እንደሆነ በዘገባው አስነብቧል በሌላ በኩል በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ፍጹም አረጋ አሜሪካ ለኢትዮጵያ ለተሰጠ አቅዳው የነበረው የገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ በትዊተር ገጻቸው ላይ አስፍረውም ነበር አምባሳደሩ በማህበራዊ ሚዲያ ገጾቻቸው ላይ እንዳሰፈሩት የገንዘብ ድጋፉ የተያዘው ለአጭር ጊዜ መሆኑን ከመመለከታቸው የአሜሪካ መንግስት ኃላፊዎች እንደተረዱም ጠቅሰው ነበር አምባሳደር ፍጹም አሜሪካ ለኢትዮጵያ የመደበችው 130 ሚሊዮን ዶላር እንዳይሰጥ መወሰኗ ከተሰማ በኋላ ስለ ጉዳዩ ማብራሪያ እንዲሰጣቸው መጠየቃቸውን ገልጸው የነበረ ሲሆን በዚሁ መሰረት ነው ገንዘቡ በጊዜያዊነት እንዳይሰጥ መደረጉን እንደተረዱ ያመለከቱት ግብጽ የአባይ ውሃ መጠን ይቀንስብኛል በሚል ስጋት ኢትዮጵያ ያካሄደች ያለችውን የህዳሴ ግድብ ግንባታ ስትቃወም መቆየቷም የሚታወስ ነው ኢትዮጵያ በበኩሏ ግንባታው የአገሪቱ ዜጎች የሚፈልጉትን የኃይል መጠን ለማቅረብ የማደርገው ጥረት ነው ትላለች የህዳሴ ግድብ ግንባታ ተጠናቆ ግድቡ በሙሉ አቅሙ ኃይል ማመንጨት ሲጀምር እስከ 65 ሚሊዮን ኢትዮጵያውያን የኤሌክትሪክ አገልግሎት እንዲያገኙ ያስችላል ነው የተባለው በኦሮሚያና አፋር ክልሎች በአዋሽ ተፋሰስ ውስጥ በሚገኙ አካባቢዎች የጎርፍ አደጋ አጋጠመ። በኦሮሚያና አፋር ክልሎች በአዋሽ ተፋሰስ በሚገኙ አካባቢዎች የጎርፍ አደጋ ማጋጠሙን የአዋሽ ተፋሰስ ልማት ጽህፈት ቤት አስታውቋል። በኦሮሚያ ክልልና በአፋር ክልሎች በቅርብ ሳምንታት በተከሰቱ ጎርፎች በርካቶች ከአካባቢያቸው መፈናቀላቸው የሚታወስ ነው። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ዳዋይሉ ወረዳ፣ ምዕራብ ሸዋ ዞን ከፊል ኤጀሬ ወረዳ፣ ምስራቅ ሸዋ ዞን ሊበርቦራ አዳማ ከፊል ፈንታሌ ወረዳዎችና መታራ ከተማ የጎርፍ አደጋ አጋጥሟል። በተመሳሳይ በአፋር ክልል አሚባራ ወረዳ አሳይታ፣ ዱብቲ፣ ገላሉ፣ ድዋኔና ፋምቦ ወረዳዎች የጎርፍ አደጋ ማጋጠሙን የአዋሽ ተፋሰስ ልማት ጽህፈት ቤት ኃላፊ አቶ አበጀ መንገሻ ተናግረዋል። በአካባቢዎቹ የጎርፍ አደጋው ከመከሰቱ አስቀድሞ ለመከላከል በበጋ ወራት የወንዙን መሸከም አቅም የማስፋት ስራዎችና የጎርፍ መከላከያ ግብዓቶች መከናወናቸውን የተነገረው በክረምት ወቅትም በሰው ኃይል ጭምር የመከላከል ስራ ሲሰራ ቢቆይም የክረምቱ ዝናብ ክብደት ያያየለ በመምጣቱና የግድቦች የውሃ ሙሌት ከአቅም በላይ መሆኑን ተከትሎ በተፋሰሱ በሚገኙ አካባቢዎች የጎርፍ አደጋ እየተከሰተ መሆኑ ተነግሯል። በዚሁ ጊዜ ካጋጠመው የጎርፍ አደጋ ለሚወጡ የህብረተሰብ ክፍሎችም ድጋፍ እየተደረገ መሆኑን ኃላፊው ጨምረው አስታውቋል። የጎርፍ አደጋው ከተከሰተ በኋላ በቅድሚያ የሰው ህይወት የማዳን ስራ ከክልሎች ብሎም ከዞንና ወረዳ አመራሮች ጋር እየተከናወነም ይገኛል ነው የተባለው። የክረምቱ የዝናብ ክብደት አሁንም ተጠናክሮ እንደሚቀጥል የሜቴዎሮሎጂ መረጃዎች እንደሚያመለክቱ የገለጹት ኃላፊው በአዋሽ ወንዝ ገባሮችና በዋናው በአዋሽ ወንዝ የሚገኙ ዜጎችን ከአካባቢዎቹ ማውጣት እንደሚገባም ተናግረዋል። በጎርፉ ምክንያት ከአካባቢዎቹ ለተፈናቀሉ ዜጎችም የክልል መንግስታትና የፌደራል መንግስት ድጋፍ እያደረጉ እንደሚገኝ የተገለጸ ሲሆን ለኮሮና ቫይረስ እንዳይጋለጡም በጥንቃቄ እየተሰራ መሆኑን ተጠቁሟል። በዘላቂነትም ችግሩን ለመቅረፍ በአካባቢው የሚከሰተውን የጎርፍ አደጋ መከላከል እንዲቻል በአዋሽ ተፋሰስ ልማት ጽህፈት ቤት የተሰሩ ጥናቶችን ወደ ተግበራ መቀየሩ ትኩረት እንደሚሰጠው ተገልጿል። ባለፉት 27 ዓመታት በፖለቲካ አመራሩና ኢኮኖሚውን ሲመሩት በነበሩት አካላት መካከል የነበረው ሽርክና ጫፍ የደረሰ እንደነበርና በሀገሪቱም ፍትሃዊ የሀብት ክፍፍል እንዳልነበር የኢኮኖሚክስና የፖለቲካል ሳይንስ ምሁሩ አቶ ሰንሰገድ አሰፋ አስታወቁ።
አቶ ሰንሰገድ እንዳሉት ጉሃት ሀገሪቱን በበላይነት ሲመራ በቆየበት ወቅት የሀገሪቱ ምጣኔ ሀብት እድገት በወቅቱ ከነበረው የምጣኔ ሀብት እድገት አጠቃላይ ሀገራዊ የሆነው ምርትና አገልግሎት አድጓል። እድገቱ ግን ጤናማ ያልነበረ፣ የኩል ተጠቃሚነትን በማያረጋግጥ የኩል መሪ ያልተገዛ፣ ሀገሪቱ ያመረተችው ምርት ለዜጎቿ ፍትሃዊ በሆነ መንገድ እኩል ተደራሽ ማድረግ ያላስቻለ፣ ሁሉም በሰራው ልክና በሚገባው መጠን ተጠቃሚ መሆን ያልቻለበትና ፍትሃዊ የሀብት ክፍፍል ያልነበረበት ነው ብለዋል። ኢትዮጵያ ውስጥ ላለፉት 210 ዓመታት በኢኮኖሚው መስክ ፍትሃዊነት ፈጽሞ እንዳልነበር ያመለከቱት አቶ ሰንሰገድ ለዚህ ዋነኛው ምክንያት በፖለቲካ አመራር ላይ በነበሩና ኢኮኖሚውን ሲመሩት በነበሩ አካላት መካከል የነበረው ሽርክና ጫፍ የደረሰ ስለነበር እንደሆነም አመልክተዋል። እንደ አቶ ሰንሰገድ ገለጻ የተለያዩ ትልልቅና ግዙፍ ፕሮጀክቶች በአንድ ባለሀብት ስም ይከፈቱና የመንግስት ባለስልጣናት ደግሞ ከጀርባቸው ሆነው በድብቅ የጋራ ተጠቃሚ ይሆናሉ። ይህ በሁለቱ አካላት መካከል የነበረው ሽርክና ዋነኛ ማሳያ ነው ያሉት ባለስልጣናቱና የግል ባለሀብቱ ባልተገባ መልኩ በመደጋገፍ ያልተገባ ጥቅም ተጋሪ የሆኑበት ሁኔታም ገዝፎ ታይቷል ብለዋል። እንደሚታወቀው ባለስልጣን ማለት ህግ አውጪ ሲሆን ባለሀብቱ ደግሞ በወጣለት ህግና በተሰመረለት መንገድ የሚሄድ ማለት ሲሆን፣ ይሁን እንጂ ባለፉት ዓመታት ባለስልጣናት በህግ ከለላ ባለሀብቱ ደግሞ የጨዋታውን ሜዳ አግኝተው በሽርክና ያልተገባ ጨዋታ ሲጫወቱም ቆይተዋል። እንዲህ አይነቱ አካሄድ በተለይም ከምርጫ 97 ወዲህ በስፋት ሲከናወን እንደነበርና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቃል በቃል እንዲሉት እንደነበረው የፖለቲካ የበላይነትን ለማረጋገጥ የኢኮኖሚ የበላይነት የግድ ነው የሚለውን ማስታወሱ በቂ እንደሆነም አስታውሰዋል። ፖለቲካ ማለት ኢኮኖሚያዊ ጥቅምን ማስጠበቂያ መንገድ ሲሆን ያንዱ መኖር የሌላኛውን መኖር ያረጋግጣል። በአገሪቷ የፖለቲካ የበላይነት ያላቸው አካላት ኢኮኖሚውንም እንደፈለጉ ሲቆጣጠሩትና ሲጋልቡት ተስተውሏል ያሉት አቶ ሰንሰገድ ባለፉት 2 ዓመታት ለውጥ መጣ ሲባል አስቀድመው የደነገጡት በዚህ ስርዓት ውስጥ ወይም ሽርክና ውስጥ የነበሩ ባለሀብቶች መሆናቸውን፣ እነዚህ አካላት ደግሞ አዲሱ መንግስት የጨዋታውን ሜዳ እየቀየረ ህጋዊ ያደረገው ስለሆነ እንዴት አድርገን እዚህ ስርዓት ውስጥ እንገባለን በማለት ተደናግጠው እንደነበርም አመልክተዋል። በተለይም ባስመጪዎች፣ በውጭ ገቢ ንግድ፣ በዶላር ምንዛሪና በመሳሰሉት ከፍተኛ መቀዛቀዝ ታይቷል። ምክንያቱ ደግሞ ስርዓቱን መሰረት ያደረገ ቢሆን ማንም ይምጣማን ስርዓቱን ነው የሚያስከትለው። ላብነትም የአሜሪካን የፖለቲካ ስርዓት ብንመለከት ትራምፕ ቢነሳ አሜሪካ ምንም እንደማትሆን ኦባማ ሜዶ ምንም አልተፈጠረም ብለዋል። ነገር ግን የኢትዮጵያ ፖለቲካ ስርዓት ሰው ላይ የተገነባ በመሆኑ ሰውየው ሲወገድ ስርዓቱም አብሮ ይናወጣል። በዚህም ብዙ ድብልቅልቆችን ለማየት ችለናል ብለዋል። ተቋም የመገንባት ስራ ትልቅ ትኩረት ሊሰጠው እንደሚገባ ያመለከቱት አቶ ሰንሰገድ ተቋም ሲባል ህንፃው ሳይሆን ተቋሙ ስራውን ተግባራዊ የሚያደርግበት ስርዓት ማለት ነው። ሁሉም ነገር በህግና በስርዓት በመተግበር እየተካሄደ አገር መቆም ካለበት በህግና በስርዓት ሲሆን፣ ስለዚህም ተቋማት መገንባት ቅድሚያ ሊሰጠው የሚገባ አገራዊ አጀንዳ ሊሆን ይገባዋል። ሰዎች ማወቅ ያለባቸው ስርዓቱን እንጂ ግለሰቡን መሆን እንደሌለበትና ኢትዮጵያ ውስጥ ግን ለማወቅ ጥረት የሚደረገው ስርዓቱን ሳይሆን ግለሰቡን ነው ብለዋል። ለፖለቲካ ተብሎ ይሁን ለሌላ ሰዎች በተለያዩ ተቋማት ሲሾሙ ህግና ስርዓቱን ሊያስከትሉ የሚችሉ መሆን አለባቸው። ለዚህም እውቀትና ስርዓትን መሰረት ያደረገ ተቋም በመመስረት ትክክለኛውን ሰው በትክክለኛው ቦታ መሾሙ ተገቢ ነው ይላሉ። አሁን ያሉት መሪዎች ይህንን ውለታ ሊውሉልን እንደሚገባና ይህ ካልሆነ ግን አገሪቷ ተመሳሳይ አዙሪት ውስጥ መውደቋ የማይቀር ነው ሲሉ ስጋታቸውን አስቀምጠዋል። አገር በቀል የዕደ ጥበብ ዘርፎች በስርዓተ ትምህርቱ ሊካተቱ እንደሆነ ተገለጠ። ለረጅም ዓመታት ተዘንግተው የቆዩት አገር በቀል እውቀትን መሰረት ያደረጉ የተለያዩ የዕደ ጥበብ ዘርፎች በአገሪቱ የትምህርት ስርዓት ውስጥ ሊካተቱ እንደሆነ ተገልጿል። የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ምክትል ዋና ዳይሬክተር አቶ ሀብታሙ ክብረት እንደተናገሩት አገር በቀል እውቀትን መሰረት ያደረጉ የዕደ ጥበብ ዘርፎች ተዘንግተው የቆዩና ኢንዱስትሪዎችም ሆኑ ተቋማት ያላጠኑት ዘርፍ መሆኑን አስታውሰው፣ ነገር ግን በአሁኑ ወቅት ተጠንተው በትምህርት ስርዓት ውስጥ እንዲካተቱ እየተሰራ ነው ብለዋል። አገር በቀል እውቀትን መሰረት ያደረጉት እንደ ሸክላ፣ ስጋጃ፣ ሸማ፣ ቀርከሃና የመሳሰሉ የዕደ ጥበብ ዘርፎችን የዩኒቨርሲቲ ተመራማሪዎች እያጠኑ በማቅረብ እየተወያዩባቸው መሆኑን ዳይሬክተሩ አመልክተዋል። እነዚህን ጥናቶችም በስርዓተ ትምህርት ውስጥ በማካተት ከኢንዱስትሪዎች ጋር በመነጋገር ዘርፎቹን የስልጠናው አካል ለማድረግ እየተሰራ መሆኑንም አስታውቀዋል። አገር በቀል እውቀትን መሰረት ያደረጉት የዕደ ጥበብ ዘርፎች ሙሉ ለሙሉም ባይሆን በተወሰነ ደረጃ አጫጭር ስልጠናዎች የሚሰጥ መሆኑን የጠቆሙት ዳይሬክተሩ በቀጣይ የ10 ዓመቱ መሪ የትምህርት እቅድ ውስጥም የዕደ ጥበብ ዘርፉ መካተቱንም ገልጸዋል። በዕደ ጥበብ ዘርፉ የሚካተቱት አገር በቀል እውቀቶችን በመለየት እነማንና ለምን አገር በቀል ተባሉ የሚሉ ጉዳዮችም እየተጠኑ መሆኑንም አስታውቀዋል። ይህም ዋና ዓላማው ትምህርቱን ከተቻለ ከመዋለ ሕፃናት ጀምሮ
በመነበኛነት በመስጠት ዘርፉን ለማሳደግና ለማሻሻል እንደሆነም ገልጸዋል። ዳይሬክተሩ የቴክኒክና ሙያ ትምህርትና ስልጠና ስርዓቱ የፖሊሲ ችግር የነበረበት መሆኑን ጠቅሰው በዚህም ዘርፉ ውጤታማ መሆን እንዳልቻለ ለዚህም ደግሞ በአስረኛ ክፍል ውጤታቸው ወደ ዩኒቨርሲቲ መግባት ያልቻሉ ተማሪዎች ያለ ፍላጎታቸውና ያለ ምንም ቅድመ ዝግጅት ወደ ቴክኒክና ሙያ ትምህርትና ስልጠና እንዲገቡ መደረጋቸው ዘርፉ ውጤታማ ላለመሆኑ አንዱ ማሳያ እንደሆነ አስተውሏል። እነዚህንና መሰል ችግሮችን ለመፍታት ተማሪዎች ከታች ከመዋለ ህጻናት ጀምሮ እስከ 8ኛ ክፍል ድረስ ከቀለም ትምህርት ጎን ለጎን እንደየፍላጎታቸውና እንደየዝንባሌያቸው አገር በቀል የዕደ ጥበብ ዘርፎችን በሚያካትተው የቴክኒክና ሙያ ትምህርትና ስልጠና ዘርፍ ይሰለጥናሉ ነው ያሉት። በዚህም ተማሪዎች በሚያመጡት ውጤት መሰረት ወደ ዩኒቨርሲቲ የሚገቡት ዩኒቨርሲቲ ሲገቡ ዩኒቨርሲቲ መግባት ያልቻሉት ደግሞ ከታች ጀምሮ እንደየዝንባሌያቸው በቴክኒክና ሙያ በተካተቱ የዕደ ጥበብ ዘርፎች የሚሰለጥኑ መሆኑን አመልክተዋል። ከዚህ ቀደም እስከ ደረጃ 5 የነበረው የቴክኒክና ሙያ አሁን ላይ የፖሊሲ ለውጥ ተደርጎ እስከ ደረጃ 8 መድረሱን የተቆሙት ዳይሬክተሩ በቀጣይ ተማሪዎች ከታች ጀምሮ ከቀለም ትምህርታቸው ጎን ለጎን እንደየዝንባሌያቸው የዕደ ጥበብ ዘርፎችን እንዲማሩ በስርዓተ ትምህርቱ የተካተተ በመሆኑ ይህም ዘርፉን ለማሻሻልና ውጤታማ ለማድረግ የሚያግዝ መሆኑንም አስታውቀዋል። ክብራትና ክብራኔ ቻናላችን ተከታታዮች ዜናዎቻችንን ኮድዳችኋቸው ላይክ ሼር እና ሰብስክራይብ በማድረግ ቤተሰብነታችሁን አጠናክሩ።